የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰንብታቸዋል ሳምንታዊውን አፖካሊፕስ በሚል ርዕስ የምናቀርበውን የመጽሐፍ ቅዱስ ጥናት ይዤላችሁ ቀርብ ያለው እግዚአብሔር አምላክ ሁላችንንም በያለንበት በሰላምና በጤና ጠብቆ እንደገና ይህን ግሩም ድንቅ የሆነ አስደናቂ መገለጥ አብረን እንድንመለከትና እንድናጠና ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አርጌ አመሰግናለሁ እንደምታስታውሱት ወደ ራ ዮሐንስ ምዕራፍ 16 ላይ ደርሰናልና እና በምዕራፍ 16 ላይ ሰባቱ ኋላኛዎቹ ሰባት መቅሰፍቶች የኋለኛዎቹ ሰባት መቅሰፍቶች መውረድ የሚመለከት በጣም ከፍተኛ የሆነ ትኩረት የሚጠይቅ ምራፍ ላይ ነው የደረስ ነው ስለዚህ ኋላኞቹ ሰባቱ መቅሰፍቶችን በሚመለከት ዛሬ እንደ መግቢያ የሚሆነንን ነገር አብረን እናጠናለን በኢሳይያስ መጽሐፍ ምዕራፍ 26 ቁጥር 20 ላይ እንደዚህ የሚል ተጽፏል እናንብ ህዝቤ ሆይ ና ወደ ቤትህ ግባ ደጅህንም በኋላ ዝጋ ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸክ ዋው ይህንን የሚለው ማን ነው እግዚአብሔር እግዚአብሔር ለማን ነው ይህንን የሚለው ለህዝቤ ለሚለው ለሱ ህዝብ ይህንን ጥሪ ያቀርባል ኢሳያስ ምራፍ 26 ቁጥር 20 ላይ ህዝቤ ሆይ ና ወደ ቤትህ ግባ ደጅህንም በኋላ ዝጋ ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸግ ይላል ጥቂት ጊዜ ተሸሸግ እንግዲህ የዛሬ ርዕሳችን ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸክ በሚል ርዕስ ጥናታችንን እንቀጥላለን ሁል ጊዜ እንደምናደርገው በራ ዮሐንስ ምራፍ አንድ ቁጥር ሶስት ላይ ያለውን ተስፋ ይዘን ነው ወደ ጥናታችን የምንገባው ዘመኑ ቀርበዋልና የሚያነበው የትንቢቱንም ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፅዋን ናቸው ይላል እግዚአብሔር አምላክ በተለየ ሁኔታ እኔንና እናንተን እንዲባርከን በተስፋው ቃል መሰረት በፊቱ እንቀርባለን ምክንያቱም ዘመኑ ሊያልቅ ነው ጌታችን ኢየሱስ ክርስቶስ በክብር ሊመጣ ነው ስለዚህ ይህንን የትንቢት ቃል የሚሰማ እኔ ከዚህ ሳነብ የምትሰሙ የትንቤቱን ቃል የሚያነብ እኔ ከዚህ ሳነበው በውስጡ የተጻፈውን የሚጠብቁ ምንድናቸው ይላል ብፅዋን ናቸው ስለዚህ ይህ ብፅህና ለእኔም ለእናንተም እንዲደርስ በእግዚአብሔር ፊት በጸሎት እንቅረብ ቅዱስና ዘላለማዊ ሆንክ ቸርና ሩሩ ፈቃር አባታችንና መድኃኒታችን ሆይ እናመሰግንሃለን በእውነት ፀጋህን አብስተ እንደገና ቃልህን ከፍተን እንድናጠና ይህንን ጊዜና ሰዓት ስለሰጠህን ክብር ምስጋና ላንተ ይሁን አሁንም በተለየ ሁኔታ ከኔም ጋር በተለያየ ስፍራ ሆነው ይህን ፕሮግራም ከሚከታተሉት ወገኖች ጋር እንድትሆን ቃል እንደገባሃልን በእውነት በብጽህና እንድትጎበኘን በመባረክ እንድትጎበኘን እለምናሃለን ጊዜያችንን ሁሉ ባርክልን በክርስቶስ ኢየሱስ ስም አሜን እንግዲህ ወደ ጥናታችን ስንሄድ የምናጠናው የኋለኞቹ ሰባት መቅሰፍቶች በሚመለከት ጥናት ነው ስለዚህ ቅድም እንዳነበብ ህዝቤ ሆይ ና ወደ ቤትህ ግባ ደጅህንም በኋላ ዝጋ ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸግ ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸግ ወንድሞቼና እህቶቼ ይህንን ነገር በሚመለከት የተለያየ አብያተ ክርስቲያናት በክርስትናው ዘርፍ ወይም በክርስትናው ጎራ የተለያዩ አብያተ ክርስቲያናት የተለያየ አይነት አመለካከት አላቸው እንደውም አንዳንዶች ምን ብለው ያምናሉ እግዚአብሔር ቁጣ ከመውረዱ በፊት እኛ እንነጠቃለን ወደ ሰማይ እንነጠቃለን ስለዚህ ቁጣው በሚወርድበት ጊዜ ወይም መቅሰፍቶቹ በሚወርድበት ጊዜ ቤተክርስቲያን በምድር ላይ አትኖርም የሚል ትምህርት እጅግ በጣም እጅግ በጣም ታዋቂና የገነነ ትምህርት ሆኖ በአሁን ጊዜ በተለያየ ስፍራ ሲሰጥ እንመለከታለን መጽሐፍ ቅዱስ እንደዚህ ነው የሚለው ቁጣው እስከሚያልፍ ድረስ ተሸሸግ ይላል የሚሸሽገን ወደ ሰማይ በመውሰድ ነው በመደበቅ ነው ወይስ በምን አይነት ሁኔታ ነው የሚሸሽገን ይሄንን ለማወቅ መጽሐፍ ቅዱስ ደስ የሚለው ነገር ምንድን ነው በጣም ደስ የሚለው ነገር ምንድን ነው ከዚህ ቀደም በአባቶቻችን ማለት በእስራኤላውያን ታሪክ ውስጥ የተፈጸሙት ነገሮች እና ታሪኮች እንደገና ነው የሚደገሙት እንደገና ነው የሚደገሙት እና በሚደገሙበት ጊዜ ለመንፈሳዊያን እስራኤሎች ለጥንት እስራኤላውያን የሆኑት አንዳንድ ነገሮች እንደገና በመጨረሻ ዘመን ለመንፈሳዊ እስራኤላውያን የሚሆኑ ሆነው እንደ ምሳሌ የሚያገለግሉ ስለሆነ በነዛ ምሳሌ ስንለካው የሚባሉ ነገሮች ወይም ትምህርቶች እውነተኛና እውነተኛ አለመሆናቸውን በዛ ዘርዝረን ልናቅ እንችላለን ስለዚህ ወዴት እንሄዳለን ወደ ዘጻት ምዕራፍ 12 ዘጻት ምዕራፍ 12 ላይ በምንሄድበት ጊዜ እስራኤላውያን ከግብፅ ባህርነት በመጨረሻ ነፃ ለመውጣት በሚዘጋጁበት ጊዜ እግዚአብሔር ፈርዖን አለቅም እስራኤልን አለቅም እግዚአብሔርን አላውቅም ባለጊዜ የዛን ጊዜ መቅሰፍቶች አስር መቅሰፍቶች በግብፃውያን ላይ ወርደው ነበረ በተለይ የመጨረሻው መቅሰፍት የበኩር ልጆችን የግብፃውያን የበኩር ልጆችን የሚጨርስ ወይም የሚገል ነበረ በዚህን ጊዜ እግዚአብሔር ለእስራኤል ህዝቦች ማስጠንቀቂያ ሰጧቸው ነበረ ምን አለ አንድ አውራ በግ መሰዋት አርጉ መሰዋት ካረጋችሁ በኋላ ያ መሰዋት የሆነውን በግ ውጭ ላይ ብሉት ከዛ በኋላ ደሙን ግን ደሙን ግን በቤታችሁ መቃል ላይ ቀቡት በቤታችሁ መቃል ላይ ቀቡት ከዛ ከይህንን ካደረጋችሁ በኋላ ሊመሻሽ ሲል ወደ ቤታችሁ ግቡ ቤታችሁንም ዝጉ ከዛ እንዳትወጡ ብሎ ማስጠንቀቂያ ሰጠቸዋላ ከዛ ወጦ የሚገኝ የበጉ ደም ካለበት ቤት ውስጥ ወጦ የሚገኝ ቢሞት በራሱ እንደሆነ በዚህ በዛት መጽሐፍ ላይ እናነባለን እንደዚህ ይላል በዛት ምዕራፍ 12 ቁጥር 22 ላይ ከኤቶብ ቅጠልም ጭብጥ ውሰዱ በእቃ ውስጥ ባለው ደም ንከሩት በእቃውም ውስጥ ካለው ደም ሁለቱንም መቃችሁንና ጉበኑን እርጩ ከእናንተም አንድ ሰው ከቤት ደጅ እስኪነጋ ድረስ እንዳይወጣ እንዳይወጣ እና ይሄ ትልቅ ማስጠንቀቂያ ነበር መቅሰፍት ይመጣል ቀሳፊው መልአክ ይመጣል የዚህን ጊዜ ያንን እስራኤላውያን ያሉበትን በግዞት ያሉበትን የግብፅ ምድር እየዞረ በሚዳስስበት ጊዜ በዛን ጊዜ ከእናንተ ውስጥ እስኪነጋ ድረስ አንድ ሰው ወደ ውጭ እንዳይወጣ ምክንያቱም ቢወጣ ደሞ በራሱ ነው የሚሆነው ብሎ እግዚአብሔር አስጠንቅቋል ከቤቱ ደጅ እስኪነጋ ድረስ ማንም ሰው እንዳይወጣ የሚል ማስጠንቀቂያ እንደተሰጠ እንመለከታለን በራ ዮሐንስ ምዕራፍ 15 እንግዲህ ምዕራፍ 16 ላይ መቅሰፍቱ ከመውረዱ በፊት ምዕራፍ 15 ላይ ቁጥር 1 ላይ እንደዚህ ተባለ ሌላም ታላቅ እና ድንቅ ምልክት በሰማይ አየው የእግዚአብሔርን ቁጣ በእነርሱ ስለሚፈጸም ኋለኞቹን ሰባት መቅሰፍቶች የያዙ ሰባት መልአክት ታዩ ስለዚህ ወደ መጨረሻው ዘመን በምንደርስበት ጊዜ እግዚአብሔር ይፈቅዳል ወይም ደግሞ ቁጣ በዚች ምድር ላይ በዚች አመፀኛ ምድር ላይ ቁጣ እንዲወርድ ይፈቅዳል በመጨረሻ ዘመን እና እነዚህ ሰባት መላእክቶች ተዘጋጅተዋል ሰባቱን መቅሰፍቶች በምድር ላይ ሊያፈሱ ጽዋቸውን ይዘው ተዘጋጅተው እንደቆሙ በራይ ዮሐንስ ተመለከተ ከዛ ምዕራፍ 16 ቁጥር አንድ ላይ ለሰባቱም መላእክት ትእዛዝ ሲሰጥ እናያለን ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋውንም በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ተሰማ ታዘዙ አፍስሱ በምድር ላይ አፍስሱ ነው የተባለው የት ነው የሚያፈሱት ወደ ምድር መጠው በምድር ላይ ነው የሚያፈሱት እንግዲህ ልብ እንበል ያለፉት ታሪኮች ለወደፊት ለሚሆኑት ነገሮች ጥሩ ምሳሌዎች ናቸው ብለን ተናግረናል ስለዚህ አንድ ሌላ ታሪክ ደግሞ መጽሐፍ ቅዱስ ይነግረናል ወደ ዝቅኤል ምዕራፍ ዘጠኝ ላይ ሄደን ዝቅኤል የሚያውን ራይ ስንመለከት ል ዮሐንስ ካየው ራይ ጋር ተመሳሳይ ሆኖ ነው የምናገኘው ግን የዘመን ጉዳይ ነው ዝቅኤል በባቢሎን ላይ የሚወርደውን መቅሰፍት ወይም በባቢሎን ዘመን በእስራኤላውያን ባልታዘዙ እስራኤላውያን ላይ የሚወርደውን መቅሰፍት በሚመለከት ራይ ይመለከታል በዝቅኤል ምዕራፍ ዘጠኝ ቁጥር አንድ ላይ እነርሱም እያንዳንዳቸው የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮ ሰማሁ ይላል ታላቅ ድምፅ በጆሮዬ ሰማሁ ይላል እርሱም እያንዳንዳቸው የሚያጠፋ መሳሪያ በጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ ይላል በጆሮዬ ጮኸ ይላል ስለዚህ እግዚአብሔር ትእዛዝ ሲሰጥ እናያለን በዚሁ በዝቅኤል ምዕራፍ ዘጠኝ ቁጥር ሁለት ላይ እነሆም እያንዳንዳቸው አጥፊ መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ በመካከላቸውም የበፍታ ልብስ የለበሰ ፀሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ ከዛ እነርሱም ገብተው በናሱ መሰዊያ አጠገብ ቆሙ ይላል እንግዲህ በመጨረሻ አልታዘዝም ያሉትን እስራኤላዊያን ጥፋት በሚመጣባቸው ጊዜ ስድስት የሚቀስፉ መላእክቶች ወይም መልክተኞች እንደመጡ በመሰዊያው አጠገብ እንደቆሙ ትእዛዝ እስከሚሰጣቸው ድረስ እንደቆሙ ነገር ግን በጣም የሚገርመውና የሚደንቀው ነገር በዚህ ራእየ ውስጥ ሌላ ግን ሰባተኛ ምን የያዘ ጸሐፊ ቀለም የበፍታ ልብስ የለበሰ እንደገና የጸሐፊም ቀለም ቀንድ በወገቡ ላይ የታጠቀ ሰው ከእነርሱ ጋር ነበረ በጣም የሚገርምና የሚደንቅ ነው ያ ምልክት የሚያደረግ ወይም ጽሁፍ መጻፊያ የያዘ ምንድን ነው የሚያደርገው እሱን እንመለከታለን ነገር ግን በተመሳሳይ ሁኔታ በራ ዮሐንስ ምዕራፍ ሰባት ቁጥር አንድ ላይ ሄደን በምንመለከትበት ጊዜ እንደዚህ የሚል እናነባለን ከዚህም በኋላ አራቱን በምድር ማዘን ቆመው አራት መላእክት አየሁኝ እነርሱም ንፋሳትን ቢሆኑ ወይም ንፋሳትን ቢሆኑ ወይም በባህር ወይም በማናቸውም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል እና ንፋሳት የሚባሉት ነገሮች ምንድን ናቸው ቁጣ ናቸው ጦርነት እልቂት ረሃብ መቅሰፍት እነዚ በሽታዎች እና ጨነፈሮች እነዚህን አራቱን የምድር ማዕዘናት አራት መላእክቶች ያዙ እንዳይነፍስ ያዙ እስከ መቼ ድረስ ነው የሚይዙት በዚሁ በራ ዮሐንስ ምራፍ ሰባት ባለፈው ስናጠና እንደተመለከት ነው ቁጥር ሶስት ላይ የአምላካችንም ባሮች ግንባራቸውን እስከምናተማቸው ድረስ ምድርንም ቢሆን ባርንም ቢሆን ዛፎችንም ቢሆን አትጉዱ አላቸው አያችሁ አትጉዱ አለ አንድ መልአክ መጣ የህያው የእግዚአብሔር ማህተብ ያያዘ ይላል ቁጥር ሁለት ላይ ሄዳችሁ ስታርቡ የህያው የእግዚአብሔር ማህተብ ያያዘ መቅሰፍቶቹ ሰዎችን የሚጎዱ ናቸው እነዚህ መቅሰፍቶች አራቱ መቅሰፍቶች ወይም ንፋሳቶች ከመለቀቃቸው በፊት አንድ መልአክ መጣና ቆይ አለ ቆይ ቆይ እንዳታረጉ ምክንያቱም የእግዚአብሔርን ባሮች እስከምናትማቸው ድረስ መቅሰፍቱ እንዳይለቀቅ ብሎ እንዳያዘ እንመለከታለን እንግዲያውስ በጣም የሚያስገርም ነው በተመሳሳይ ሁኔታ ቅድም ያቋረጥ ነው እስቅኤል ምራፍ 9 ቁጥር ላይም የእስራኤል አምላክ ክብር በበላዩ ከነበረው ከኪሩቤል ተነስቶ ወደ ቤቱ መድረክ ሄዶ ነበረ በፍታም የለበሰው የጸሐፊም ቀለም ቀንድ በወገቡ የታጠቀውን ሰው ጠራ ጠራ እሱ ምን እንዲያደረግ እንዲያትም እንዲያትም በተመሳሳይ ሁኔታ በባቢሎንም ዘመን የእግዚአብሔር ህዝቦች መቅሰፍቱ ከመምጣቱ በፊት ታማኝ የሆኑት የእግዚአብሔር ልጆች ጽሁፍ ቀለም የያዘ አንድ በፍታ ልብስ የለበሰ መጦ በግንባራቸው ላይ ምልክት እንዳደረገ መጽሐፍ ቅዱሳችን ይናገራል ስለዚህ በመጨረሻውም ዘመን ዮሐንስ ምዕራፍ 7 ላይ የእግዚአብሔር ህዝቦች ይታተማሉ ወይም ማህተብ ይደረግባቸዋል ምልክት ይደረግባቸዋል በዋለኛውም ዘመን በሁለቱም ጊዜ በባቢሎን ወረራም ጊዜ ታማኝ የሆኑት የእግዚአብሔር ሰዎች እንዳይሞቱ መቅሰፍት እንዳይነካቸው እነ ዳንኤል ሁሉ የተረፉት እነ ሁሉ የተረፉት ነርሚያስ ሁሉ የተረፉት ህዝቡ ሁሉ ሲያልቅ እግዚአብሔር በተለየ ሁኔታ ለነሱ ምን አርጓል ምልክት አርጎባቸዋል ጣፊ ቀለም የያዘው እያንዳንዳቸውን ግንባራቸው ላይ ምልክት እንዳደረገ መጽሐፍ ቅዱስ ይናገራል እንዲሁም በመጨረሻ ዘመን በራ ዮሐንስ ምራፍ 7 ላይ የእግዚአብሔር ህዝቦች ይታተማሉ ከታተሙ በኋላ ነው መቅሰፍት የሚወርደው የእግዚአብሔር ልጆች እንዲጠበቁ ማለት ነው ስለዚህ ወንድሞቼ ና ውጭ ግልጽ ነው እኮ መጽሐፍ ቅዱስ እንዴት ሆኖ ቤተ ክርስቲያን ይነጠቃል እንዴት ሆኖ የእግዚአብሔር ህዝቦች ወደ ሰማይ ይሄዳሉ የተቀሩት ብቻ ቀርተው እዚህ ምድር ላይ ያልተነጠቁት መከራ ይደርስባቸዋል እኛ ተነጥቀን ግን መከራ እናይም አይደለም መጽሐፍ ቅዱስ የሚናገረው የእግዚአብሔር ሰዎች መከራ ውስጥ ያልፋሉ ነገር ግን እንዳይጎዱ እግዚአብሔር ማህተብ ያደረግባቸዋል ትክክለኛው ትምህርት ይሄ እንደሆነ መጽሐፍ ቅዱሳችን ይነግረናል ስለዚህ በዛን ጊዜ በሰማይ የመጨረሻው የእግዚአብሔር ህዝቦች አሁን በአሁኑ ጊዜ የመጨረሻ የእግዚአብሔር ህዝቦች ታትመው ሲያበቁ ክርስቶስ ኢየሱስ የማማለድ ስራውን ያቆማል ከዛ የእግዚአብሔር ልጆች ማተብ ስላለባቸው ከመከራ ውስጥ ይጠበቃሉ በራ ዮሐንስ ምራፍ 15 ቁጥር 8 ላይ ከእግዚአብሔርም ክብርና ከእግዚአብሔርም ክብርና ከሉ ስ በኃይሉ ጢስ በመቅደሱ ሞላበት የሰባቱ መላእክት የሰባቱ ሰባቱ መቅሰፍቶች እስኪፈጸሙ ድረስ አንድም ምስ እንኳን ወደ መቅደሱ ይገባ ዘንድ አልቻለም ይላል የእግዚአብሔር ቤተ በጭስ ተሞላ ማንም ሰው ወደ ውስጥ ሊገባ አይችልም ምንም አይነት መልእክት ወደዛ ሊገባ አይችልም ምንም አይነት የጸሎት ጥያቄ ወደዛ ሊገባ አይችልም ምክንያቱም መቅሰፍቱ እስከሚያልፍ ድረስ በቃ የማማለድ ስራ እንደሌለ በዚህ ቁጥር ላይ እንመለከታለን ተመሳሳይ ነው ቅድምም እንዳነበብ ነው በዝቅል ምን ሆነ ይላል የእግዚአብሔር መንፈስ ከቤተ መቅደሱ ተወሰደ ይላል በቃ እግዚአብሔር ምህረቱ ጸጋው ከለላው ተነሳ ማለት ነው አሁንም እንደዚሁ የእግዚአብሔር ምህረት ተነሳ ስለዚህ ማንም ወደ ቤተ መቅደስ ሊገባ አልቻለም ይላል አንዲት እህታችን ከብዙ ከ200 ዓመት በፊት በራይ ተመለከተች ስለመጨረሻው ዘመን በ1850 ዓ ምት በመህር ወር በወራ መስከረም በ1950 ዓ ምት ላይ በስቱን ቬርሞንት በወቅታዊ እውነት አማኞች በተደረገው የጀነራል ኮንፈረንስ ጉባኤ ኢየሱስ መቅደሱን ለቆ ሲወጣ ሰባቱ የመጨረሻ መቅሰፍቶች እንደሚወርዱ ተመልክቼ ነበር ትላለች ሄሌን ዋይት ቀደም ጽሁፍ በተባለው ጽሁፏ በገጽ 35 ላይ ስለዚህ ክርስቶስ ኢየሱስ ቤተ መቅደሱን ለቆ ወጥቷል ሲወጣ ከዛ በኋላ ነው ሰባቱ መቅሰፍቶች ሲወርዱ የመጨረሻ ሰባቱ መቅሰፍቶች ሲወርዱ ተመልክቼ ነበር ትላለች ስለዚህ መቅሰፍቶቹ ወረዱ ማለት የምህረት በር ተዘጋ ክርስቶስ የማማለድ ስራውን አበቃ ማለት ነው በዝቅኤል ምራፍ ዘጠኝ ቁጥር አራት ላይም ከቤተ መቅደሱ ላይ የእግዚአብሔር መንፈስ ተወሰደ ከመወሰዱ በፊት ግን ቁጥር አራት ላይ እግዚአብሔርን በከተማይቱ በኢየሩሳሌም መካከል እለፍ አለው ያንን የቀለም ቀንድ በወገቡ ላይ የታጠቀና መጽሐፊያ የያዘውን ሰው በከተማይቱም በኢየሩሳሌም መካከል እለፍ በመካከሏን ስለተሰራው እርኩሰት ሁሉ የሚያለቅሱና የሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው መቅሰፍት ከመውረዱ በፊት የእግዚአብሔር ሰዎች የሚጸልዩ የሚማልዱ ስለክፉ ነገር ስለ እርኩሰት ሁሉ ጌታ እያሉ በቀንና በሌት የሚጸልዩ ራሳቸውን የሚቀድሱ ሰዎች ግንባር ላይ ምን አድርጋለ ምልክት ጻፋለ ወንድሞቼ እናቶች ልንገራችሁ ይህ ማስጠንቀቂያ ይህ መልእክት ለእኔና ለእናንተ በዚህ ሰዓት እጅግ በጣም ወሳኝ እንደሆነ ልነገራችሁ ወዳለሁ ምንም አናቅ የሚሆነውን ነገር በሰማይ ያለውን እንቅስቃሴ አናቅም ነገር ግን በምድር ያለውን ሁሉ ነገር በምንመለከትበት ጊዜ እርኩሰቱን ጸያፉን ነገር በምድር ያለውን ክፉ ነገር በምንመለከትበት ጊዜ እርግጥ ነው የእግዚአብሔር መልአክት እየተንቀሳቀሱ ነው የእግዚአብሔር መላእክት የተቀደሱትንና ንጹህ የሆኑትን የእግዚአብሔር ሰዎች ከሚመጣው መቅሰፍት እንዲጠበቁ በግንባሮቻቸው ላይ ማተብ እያተሙ ነው ምልክት እያደረጉ ነው ወንድሞቼ ና እህቶቼ ይሄ ጊዜ የመታተም ጊዜ ነው ይሄ ጊዜ በጌታ የመቀደስ ጊዜ ነው ይሄ ጊዜ ራሳችንን ለክርስቶስ የምናቀርብበት የምንቀደስበት ጊዜ ነው የዋዛ ጊዜ አይደለም አናቀውም መላእክቶቹ ያንን ከጻፉ በኋላ ምልክት ካደረጉ በኋላ አለቀ ከቤተ መቅደሱ እንዲ የሚል ድምፅ ይሰማል በራ ዮሐንስ ምራፍ 22 ቁጥር 11 ላይ አመፀኛው ወደፊት ያምፅ እርኩስም ወደፊት ይርከስ ጻዲቁም ወደፊት ጽድቅን ያድርግ ቅዱሱም ወደፊት ይቀደስ አለ እነሆ በቶሎ መጣለው ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ ወንድሞቼ እና ክርስቶስ ሁላችንም በእውነት ተቀድሰን ታትመን ከጨረስን በኋላ መቅሰፍቶቹ ይወርዳሉ ከዛም በኋላ ክርስቶስ አይዘገይም እነሆ በተሎ እመጣለሁ ይላል የእግዚአብሔር ሰዎች ከታተሙ በኋላ መላእክቶቹ የህትመት ስራቸውን ካበቁ በኋላ ወንድሞቼ እና ባህሪ ሊለወጥ አይችልም ባህሪ ሊሻሻል አይችልም አመፀኛ ከሆነ በዛው አመፁን ነው የሚቀጥለው እርኩስ ከሆነ እርክሰቱን በዛው ይቀጥላል ጻዲቁም ጽድቁን በዛው ይቀጥላል ቅዱሱም ወደፊት ያንኑ ቅድስናውን ይቀጥላል ስለዚህ የባህሪ ለውጥ ከዛ በኋላ አይመጣም ታተመ በቃ ተዘጋ ይህ መቼ እንደሚሆን አናቅም ነገር ግን ሁኔታዎችን ስንመለከት ጊዜው አሁን መሆኑን እንመለከታለን ጊዜው እንደደረሰ እንመለከታለን ከዛ በኋላ ያለው ጊዜ ታላቅ የመከራ ጊዜ ነው በዳንኤል ምራፍ 12 ቁጥር አንድ ላይ እንደዚህ የሚል እናነባለን ህዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ተጽፏል ወንድሞቼ አንዳንድ ሰዎች ሊያጽናኑ ይሞክራሉ መጽሐፍ ቅዱስ የማይረውን ሊሉ ይዳዳቸዋል በጣም ያሳዝናል በቃ የብልጽግና ዘመን ይሆናል የሰላም ጊዜ ይሆናል የበቃ የተሻሻለ ዘመን ይመጣል አይመጣም መጽሐፍ ቅዱስ በግልጽ ይናገራል ህዝብ ከሆነ ጊዜ ጀምሮ እስከዚያ ዘመን ድረስ እንደሱ ያለ ያልሆነ የመከራ ዘመን ከፊታችን አለ ይሆናል ቃሉ የታመነና እውነተኛ ነው እንግዲህ ያ ታላቅ የመከራ ዘመን ከፊታችን እንዳለ መጽሐፍ ቅዱስ ይናገራል ነገር ግን ነገር ግን የእግዚአብሔር ቃል እንደሚናገረን በዛ መከራ ውስጥ የተመረጡትና የተመረጡትና የተጠሩት የታተሙት የእግዚአብሔር ልጆች በድል ይወጣሉ በድል ይወጣሉ በዛ ውስጥ ያልፋሉ ነጭ ልብሳቸውን ለብሰው የዘንባባ ዝንጣፊ ይዘው ክርስቶስን ይገናኛሉ በራ ዮሐንስ ምራፍ 7 ቁጥር 14 ይላል አለኝም አለኝም እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውን አጥበው በበጉ ደም አነጹ እነሆ እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውን አጥበው በበጉ ደም አነጹ እነዚህ እነማን ናቸው ከወዴት መጡ ለሚለው ጥያቄ መልስ ይሰጣል ወንድሞቼና እና በራ ዮሐንስ ምራፍ 12 ቁጥር አንድ ላይ በዚያ ዘመን በመጽሐፍ ተጽፎ የተገኙት ህዝብህ ሁሉ እያንዳንዱ ይድናል ነው የሚለው ይድናል በመከራ ውስጥ ያልፋል ይድናል ነው የሚለው ተነጥቆ ሄዶ ሰማይ ይቀመጣል አይልም መጽሐፍ ቅዱስ መጽሐፍ ቅዱስ የሚለው በመጽሐፍት የተጻፉ በህይወት መጽሐፍ የተጻፉት እያንዳንዳቸው ይድናሉ ነው የሚለው መከራ ይኖራል ነገር ግን በጣም ትልቅ ተስፋ አለ በማቴዎስ ወንጌል ምራፍ 24 ቁጥር 22 ላይ እነዚያ ቀኖች በአጥሩ ስጋ የለበሰ ሁሉ ባልዳነ ነበር ነገር ግን እነዚያ ቀኖች ስለ ተመረጡት ሰዎች ያጥራሉ ወንድሞቼ ናቶቼ ይ ነው እንግዲህ ትክክለኛው መጽሐፍ ቅዱስ ትምህርት የተመረጡ ሰዎች አሉ እንደውም ቀኑ የሚያጥረው ስለነሱ ሲል ነው በምድር ላይ ስለዚህ የሉም የሚባል ትምህርት የለም አሉ እዚሁ በመከራ ውስጥ ያልፋሉ ነገር ግን ለነሱ የሚቆምላቸው እንዳለ መጽሐፍ ቅዱስ ይናገራል ወደ እዝቅኤል ምራፍ ዘጠኝ ቁጥር ስድስት ላይ ስንሄድ ሽማግሌዎችና ጎበዛዞቶችን ቆንጆችንም ህፃናቶችን ሴቶችን ፈጽማችሁ ግደሉ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ አትቅረቡ በመቅደሴ ጀምሮ አላቸው በቤቱም አንጻር ባሉ ሽማግሌዎች ጀመሩ ጴጥሮስም ይህንን ነገር ሲያረጋግጥልን ቅጣት የሚመጣው እግዚአብሔር እርምጃ የሚወስደው በቤቱ ውስጥ ባሉ ሰዎች እርኩሰትን በሚያረጉ ሰዎች በቤት ውስጥ ሆነው ባልተቀደሱ ሰዎች በእነሱ ነው ፍርድ የሚጀምረው ብሎ ጴጥሮስም ያረጋግጠልናል እዚህ ላይም እንደምናየው የሚቀስፉት መላእክቶች ሽማግሌዎችን ጎበዛ ቆንጆዎችን ህፃናቶችን ሴቶችን ፈጽማችሁ ግደሉዋል ፈጽማችሁ ግደሉ ነገር ግን ነገር ግን ምልክቱ ወደ ያለበት ሰው ሁሉ አትቅረቡ ይህ የታመነ ተስፋ ነው ወንድሞቼ ና ይህ የታመነ ተስፋ ነው ታላቅ መከራ አለ በጣም ታላቅ መከራ አለ ወንድሞቼ ና ከፊታችን ነገር ግን እግዚአብሔር የተመሰገነ ይሁን ዛሬ ህይወታችንን ለእሱ ቀድሰን ስንሰጥ ዛሬ ህይወታችንን ለእሱ አሳልፈን ስንሰጥ ስንቀደስ በፊቱ ስንቀርብ እግዚአብሔር በመላእክቶቹ አማካኝነት ያትመናል በመላእክቶቹ አማካኝነት ምልክት ያደርግብናል። ስለዚህ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ ይላል መጽሐፍ እግዚአብሔር የተመሰገነ ይሁን ይህ ነው በመዝሙረ ዳዊት ዘጠና አንድ ከአንድ ጀምሮ የተሰጠን ትልቅ ተስፋ እጅግ በጣም ከምወዳቸው ተስፋዎች መዝሙር አንድ ነው መዝሙር አንድ እንደዚህ ይላል በልል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያትራል እግዚአብሔር አንተ መታመኛ ነ እለዋለው አምላኬና መሸሸጋይ ነው በእርሱም የምታመናለው እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል በላቦቹ ይጋርደሃል በክንፎቹ በታች ትታመናለ እውነት እንደ ጋሻ ይከባሃል ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄድ ክፉ ነገር ከአደጋና ከቀጥር ጋኔል አትፈራም በአጠገብ ሺ በቀኝህም አስር ሺ ይወድቃል ወደ ግን አይቀርብም ሀሌሉያ እግዚአብሔር የተመሰገነ ይሆ ወንድሞቼ እና ለቤታችን ለህይወታችን አስተማማኝ የሆነው ጋራንት አስተማማኝ የሆነው መታመኛ በእግዚአብሔር መታመን ነው በልዑል ጥላ ስር መሆን ነው ወንድሞቼ ና እህቶቼ ይህ ተስፋ ይፈጸማል ከባድ ነገር አለ ከፊታችን በጣም ኃይለኛ ልቂታ አለ ዛሬ ታፍነው ያሉ ዛሬ ተይዘው ያሉት ሁሉ ይለቀቃሉ እነዚህ ኒውክለር አቶሚክ ቦምቦች ሁሉም ይወጣሉ እልቂት ይሆናል በአጠገብ ሺ በቀኝህም አስር ሺህ ይወድቃል ወደ አንተ ግን አይቀርብም ሌሉያ እግዚአብሔር የተመሰገነ ይሁን አሁን ብድራት ብቻ ትመለከታለህ ወደ አንተ ግን አይቀርብም መቅሰፍት ወደ ቤትህ አይገባም ይላል ቀጥለን ስናንብ በዚሁ በዘጠና አንደኛው መዝሙር ላይ ቁጥር ሰባት እንደዚህ ይላል በቀኝህም አስር ሺህ ይወድቃል ወደ አንተ ግን አይቀርብም በአይኖች ብቻ ትመለከታለህ የሃጣንም ብድር ታያለህ አቤቱ አንተ ተስፋ ሎልን መጠጊያ አድርግ ክፉ ነገር ወደ አንተ አይቀርብም መቅሰፍትም ወደ ቤት አይገባም ይጠራ ቁጥር ላይ ወረድ ብለን ይጠራኛ ልመልስለት በመከራ ጊዜ ከእርሱ ጋር ሆናለሁ አድነውም አለው አከብረውም አለው ረጅምም እድሜ ያጠግበዋለሁ እግዚአብሔር የተመሰገነ ይሁን ወንድሞቼና እህቶቼ እጅግ በጣም ደስ ሊለን ይገባል ሌል በዚህ ምድር ላይ ምንም አይነት መፍትሄ የለም ምንም አይነት መሸሸጊያ የለም ነገር ግን ነገር ግን እግዚአብሔር መሸሸጊያችን እንደሆነ መጽሐፉ ይነግራል ልዑል መጠጊያችን እንደሆነ ተስፋው ይነግረናል አንዳንድ ሰዎች አንዳንድ በቴክኖሎጂ ወደፊት የሄዱ ሀገሮች ውስጥ ምናልባት የኒክለር ጦርነት ቢነሳ ብለው አንዳንድ መሸሸጊያ ይሰራሉ ምናልባት አጥፊ የሆነ ነገር ቢመጣ የምንደበቅበት ብለው አንዳንድ መሸሸጊያዎች ይሰራሉ እዛ ውስጥ ደግሞ የሚበሉት ነገር ለብዙ አመት የሚሆናቸውን ያከማቻሉ ነገር ግን ነገር ግን ማንም ማምለጥ አይችልም መቅሰፍት ወደ ቤት አይገባም ነው የሚለው ወደ አንተ አይቀርብም ክፉ ነገር ነው የሚለው የእግዚአብሔር ከለላ ብቻ ነው የሚያድን እንጂ ዋሻ አያድንህም እዛ መደበቂያ እና እዛ ያከማቸው ነገር አያድንህም የሚያድነው የእግዚአብሔር የልዑል በልዑል መጠጊያ የሚኖር ነው በልዑል መጠጊያ የሚኖር አንዳንዶች ዛሬ በተለይ ትኩረት ላደረግ የምፈልገው መነጠቅ መነጠቅ መነጠቅን በሚመለከት ብዙ ፊልሞች ብዙ ዶክመንተሪዎች ተሰርተዋል እና ነው የሚሉት መከራው ከመምጣቱ በፊት የእግዚአብሔር ሰዎች ይነጠቃሉ ይነጠቃሉ እና እና ወደ ሰማይ ይሄዳሉ ቤተክርስቲያን አትኖርም እና የቀረው ያላመነ ህዝብ ብቻ ነው እዚህ የሚሰቃየው የሚል ትምህርት መጽሐፍ ቅዱስ ላይ ጨርሶ የሌለ ትምህርት በየጊዜው እንደሚሰጥ እንመለከታለን በዚህ ረገድ ብዙ መጽሐፍቶች ተጽፈዋል ሌፍቲ ቢሃይ እንደሚለ ይሄ አንዱ መጽሐፍ ነው እና ወደ አማርኛም ተተርጉሞ አይቸዋለው እና ወደኋላ መቅረት ወደ ኋላ መቅረት በጣም ከፍተኛ የሆነ ችግር ያመጣል ከእግዚአብሔር ጋር መከራው ሲመጣ ወደ ሰማይ መሄድ ይሻላል የሚል አይነት ትምህርት መነጠቅ መነጠቅ የሚል ቃል ራፕቸር የሚባለው እንግሊዘኛ ትርጉም ስያሜ ይሰጣል እና በመጽሐፍ ቅዱሳችን አንድ ቦታ ነው ያለው እና ይህንን በሚመለከት ከዚህም ጋር ያገናኙታል አንዳንዶች ክርስቶስ እንደ ሌባ መጣለው ብሎ መናገሩን ልክ እንደ ሌባ መጦ ይነጥቀናል የሚል አስተሳሰብ ይይዛሉ ክርስቶስ በዚህ አነጋገሩ የገለጸው እንዴት እንደሚመጣ ሳይሆን መቼ እንደሚመጣ ነው የተናገረው የሚመጣበት ጊዜ እንደማይታወቅ የተናገረው እርሱ የሚገልጸው ባልተጠበቀበት ሰዓት እሱ የሚገለጸው ባልተጠበቀበት ሰዓት በመሆኑ ተዘጋጅተው ላልጠበቁት ዱብዳ ነው የሚሆነው የሚል ሀሳብ ነው ያለው እንጂ ማንም ሳያየው ጭልማ ጭለማ ለብሶ ወይም ደግሞ በስውር መጦ የእሱ የሆኑትን ይወስዳል የሚል መጽሐፍ ቅዱሳዊ አስተምሮ የለም በስውር መነጠቅ የሚል ሀረግ በመጽሐፍ ቅዱስ ላይ አይገኝም አንድም ቦታ አንድም ቦታ የለም ስለዚህ ይህ በስውር መነጠቅ የሚለው ትምህርት ጨርሶ የተሳሳተ ትምህርት መሆኑን ማወቅ ያስፈልጋል በስውር መነጠቅ بصور منتك عندهم أه؟ بزوت شو ፊልሞች ላይ ሄዳችሁ በምትመለከቱበት ጊዜ ካፒቴኑ ክርስቲያን ስለሆነ አውሮፕናኗን ጥሎ እሱ ሲነጠቅ አውሮፕናኗ ወደ ታች ስትከሰከስ ሹፌሮቹ የአቶቢስ ሹፌሮቹ ሲነጠቁ አቶቢሱ ህዝብ ይዞ ወደ ገደል ሲገባ በቃ ይሄንን አይነት ድንገት እንደሚሆን መነጠቅ እንደሚሆን በስውር የእግዚአብሔር ሰዎች ከስፍራቸው እንደሚወሰዱ ይናገራል ከዛ በኋላ ይህ ትልቅ ፋይናል ራፕሽን ከሆነ በኋላ ዓለም በቃ በልክ በተለየ ካታስትሮፍ በተለየ ውድመት ውስጥ እንደምትታይ የመጨረሻ ዘመን ላይ ይህንን በሚመለከት ብዙ ፊልሞች ብዙ ነገሮች ተሰርተዋል ሆሊዉድ ትኩረት ሰጡ ይህንን የሚሰራው ለምንድን ነው ሀሰተኛ ትምህርት ስለሆነ ነው ወንድሞቼ አትታለሉ አትታለሉ ይሄ ሐሰተኛ ትምህርት ነው ድንገት እንነጠቃለን እንደዚህ ልክ አሮፕላኑ እንደዚህ እንደቆመ ድንገት በቃ ከስፍራው ይወሰዳል ወይም ደግሞ የኒውዮርክ ሀውልት ጠዋት ከእንቅልፋችሁ ስትነሱ ኒውዮርክ ያላችሁ ወንድሞች ድንገት ከቦታው ላይ ተሰውሮ እንደሚታይ እንደዚሁ የእግዚአብሔር ሰዎች ይሰወራሉ የሚል ትምህርት ይሰጣል በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ አንዱ ይወሰዳል አንዱ ይቀራል ይላል መጽሐፍ ቅዱስ እንደገና በማቴዎስ ወንጌል ምዕራፍ 24 ቁጥር 40 አንድ ላይ ሁለት ሴቶች በወፍጮ ይፈጫሉ አንዷ ትወሰዳለች አንዲቱ ትቀራለች የሚል ተጽፏል ልክ እንደዚህ ሰላማዊ ሆኖ በቃ እንደዚሁ እየወገጡ እያሉ ድንገት አንደኝታቷ ትጠፋለች አንደኝታቷ ትቀራለች የሚል አይነት ትምህርት ነው የሚያስተምሩት ነገር ግን ይሄ በመጨረሻ ቤት ላይ ነው የተጠቀሰው በማቴዎስ ወንጌል መራፍ 24 ላይ ስለምን ሲናገር ነው ስለ ኢየሱስ ክርስቶስ መምጣት ሲናገር ነው የሰው ልጅን በክብር በመላእክት ታጅቦ ሲወርድ ታዩታላችሁ ነው የሚለው የዛን ጊዜ ከክርስቶስ ጋር ያመኑ ሰዎች ወደ ሰማይ እንደሚሄዱ ይናገራል ያላመኑ ሰዎች ደግሞ በመምጣቱ ክብር እንደሚጠፉ ያሳያል የሁለት ቡድን መኖሩን የሚያሳይ እንጂ ድንገት አንዱ በሰላማዊ መንገድ ክርስቶስ ሳይመጣ የሚወሰድ ሌላው የሚቀር አይደለም ስለዚህ ወንድሞቼ እና መዳን ሁል ጊዜ በሁለት ጎራዎች መካከል የሚሆን ነገር ነው በኖ ዘመንም ልክ እንደዚሁ ነው በኖ ዘመንም እንደዚሁ ነው ኖ በዛ ዘመን ለነበረውት ህዝቦች ሰበከ 120 ዓመት ያለማቋረጥ ሰበከ ነገር ግን ያመኑት የእሱ ቤተሰቦች ብቻ ነበሩ የእሱ ልጆችና ሚስቶቻቸው የእሱ ሚስት ሆነው ስምንት ሰው ብቻ ከእንስሳ ጋር ወደ መርከቡ ገባ እንግዲህ ተመልከቱ ወደ መርከቡ የገቡት ይድናሉ ከመርከቡ ውጭ ያሉት ይጠፋሉ ስለዚህ አሁንም ምርጫው አንድ ነው በክርስቶስ ኢየሱስ የሆኑት ይድናሉ ከክርስቶስ ኢየሱስ ደህንነት ውጭ የሆኑት ይጠፋሉ በነው ዘመንም ልክ እንደዚህ ነው የሆነው ወደ መርከቡ የገቡት ዳኑ ከመርከቡ ውጭ ያሉት ጠፉ ይሄ ነው ሁለቱም እዚሁ ምድር ላይ የነበሩት ነገር ግን ልዩነት ያመጣ ወደ መርከብ የገቡት እንደዳኑ ከመርከብ ውጭ የሆኑት ደግሞ እንደጠፉ መጽሐፍ ቅዱስ ይናገራል ስለዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 37 እንደዚህ ይላል ልክ በኖ ዘመን እንደሆነ የሰው ልጅን በሚመጣበት ዘመን እንደዚሁ ይሆናል ከጥፋት ውሃ በፊት ኖ ወደ መርከብ እስከገባበት ቀን ድረስ ሰዎች ሲበሉ ሲጠጡ ሲጋቡ ሲያጋቡ እንደነበሩ እስከዛች ጊዜ ድረስ ምንም ምን እንደሚመጣ ሳቁ ድንገት ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅም ሲመጣ እንደዚሁ ይሆናል ወንድሞቼ ና ክርስቶስ ሲመጣ ልክ እንደዚህ ይሆናል አሁን ትልቁ ማስጠንቀቂያ ይሄ ነው ሰላም ይመስላል በኖ ዘመንም እንደዛው ነው የሆነው ሁሉ ነገር እንደነበረ ነው የሚሄደው ወንድሞቼና እህቶቼ አንዘናጋ ሁሉ ነገር እንደነበረ ነው ለውጥ የለም ይበሉ ነበር ይጠጡ ነበር ያርሱ ነበር ስራቸው ይወጡ ነበር ይገቡ ነበር እርኩሰታቸውን ይፈጽሙ ነበር አጣታቸውን ያካሄዱ ነበር ምንም ነገር አይታይም ምንም ነገር አልሆነም ኖም ይሰብክ ነበረ እኛም እንጮኋለን እንናገራለን በሚዲያ በተለያየ መንገድ ምንም ለውጥ የለም ይሄንን ከሰማችሁ በኋላ ምንም ለውጥ ድሮ ቴሌቪዥናችሁን አጥፍታችሁ ወይም በሚዲያ በሶሻል ሚዲያ የምትመለከቱ በቃ ዘግታችሁ በሰላም ምንም ለውጥ የለም ወደ ትራንስፖርቱ ልትሄዱ ትችላላችሁ ወደ ውጭ ልትወጡ ትችላላችሁ ምንም የለም ነገር ግን ድንገት የጥፋት ውሃ አጥለቀለቃቸው ነው የሚለው የኢየሱስን ምጽት እንደዚሁ ድንገት እንደሚሆን መጽሐፍ ቅዱሳችን ይናገራል ስለዚህ የሰው ልብ ሐሳብ ዘወትር ክፋት ብቻ ያዘነበለ ነበር በነሆ ዘመን አሁንም በዚህ ዘመን እንደዚሁ ነው ምድር በእግዚአብሔር ፊት በክፉ ስራ ረክሳ ረክሳለች አመፃም ተሞልታለች ወንድሞቼ እናቶች አሁንም ልክ እንደዚህ ነው በጣም እጅግ በጣም ምድር በክፉ ስራ ተሞልታለች ወንድሞቼ እናቶች ተመሳሳይ ነው ልክ በኖ ዘመን እንደሆነ ነው ስለዚህ ኖህ በዛን ሰዓት ሲለምናቸው ሰዎቹ ልባቸውን ያደነደኑት ራሳቸውን ለቅድስና ወደ መርከብ ለመግባት ፈቃደኛ ያልሆኑት ለውጥ ስለሌለ ነው አየሩ ለውጥ የለውም ሁሉ ነገር ለውጥ የለውም በቃ ሁሉ ነገር እንደነበረ ይሄዳል ብለው ነበረ ድንገት ግን ጥፋት ያዛቸው እስከዚያ ጊዜ ድረስ ምን እንደሚመጣ ሳያውቁ ድንገት የጥፋት ውሃ አጥለቀለቃቸው ይላል ወንድሞች እህቶቼ እኔና እናንተም አሁን ያለውን ሰላማዊ እንቅስቃሴ የዕለት የዕለት እንቅስቃሴ በመመልከት ራሳችንን ለመቀደስ ወደ ክርስቶስ ለመቅረብ ችላ ማለት እንዳይኖርብን ይህ ማስጠንቀቂያ ለእያንዳንዳችን ተልኮልናል በዚህ ማስጠንቀቂያ ውስጥ መመላለስ እንድንችል እግዚአብሔር ይርዳል ወንድሞቼና እህቶቼ ይህ መልእክት ታላቅ መልእክት ነው ይህንም መልእክት በጥሞና እንድትከታተሉ አድማቸዋለሁ ካፍታ ቆይታ በኋላ ተመልሼ ይመጣለሁ እግዚአብሔር በያላችሁበት ይባልካችሁ አድማጭ ተመልካቾቻችን እንደገና ከሀፍታ ቆይታ በኋላ ተመልሽ መጥቻለሁኝ እንግዲህ የዛሬው መልእክት እጅግ በጣም አሳሳቢ መልእክት ነው ወንድሞቼ ናቶቼ ችላ ልንለው የማይገባ መልእክት ነው ምክንያቱም በምድር ላይ የሆነ ለውጥ እናያለን የሆነ አዋጅ እንሰማለን ወይም ደግሞ የሆነ ነገር ይከሰታል ብለን ችላ እንዳንል ምክንያቱም የሰማይ መላእክቶች ምን እያደረጉ ነው የእግዚአብሔር የሆኑትን ለታላቁ መከራ ታላቁ መከራ ውስጥ እንዲያልፉ ምልክት እያደረጉባቸው ነው ስለዚህ በኖህ ዘመን የተመረጡት ስምንቱ ሰዎች ብቻ ወደ መርከብ ሲገቡ የተቀሩት ግን ከመርከቡን እንዳልገቡ ለምን ሁኔታውን ስላዩ አየሩን ኤንቫሮንሜንቱን ስላዩ ለውጥ ስለሌለ በዛው ይሄ ልባቸውን እንዳደነደነ እናያለን ልክ በማቴዎስ ወንጌል መራፍ 24 ቁጥር 7 ላይ ልክ በኖ ዘመን እንደሆነ የሰው ልጅም በሚመጣበት በመምጣትም እንዲሁ ይሆናል ከጥፋት ውሃ በፊት ኖ ወደ መርከብ እስከገባበት ቀን ድረስ ሰዎች ሲበሉ ሲጠጡ ሲጋቡ ሲያጋቡ እንደነበሩ እስከዚያ ጊዜ ድረስ ምንም እንዳልመጣ ምን እንደሚመጣ ሳያውቁ ድንገት ነው የሚለው ድንገት የጥፋት ውሃ አጥለቀለቃቸው የሰው ልጅም ሲመጣ እንደዚሁ ይሆናል ነው የሚለው እና የእግዚአብሔር መላእክት አትመው ከጨረሱ በኋላ መከራው ድንገት በሚወርድበት ጊዜ የዛን ጊዜ ነው የሚለየው እና የታተሙት በመከራ ውስጥ ሲያልፋሉ ያልታተሙት በመከራ ውስጥ ይወድቃሉ ስለዚህ ወንድሞቼ እናቶቼ ያ ድንገት ከሚሆንብን ዛሬ ራሳችንን ቀድሰን መስጠት ይኖርብናል የዓለም ሁኔታ ምልክቱን ሁሉ እንደፈጸመና ያለን የሰው ልብ ዘወትር ክፋት ብቻ እንደሞላው ታያላችሁ ልክ በኖ ዘመን እንደነበረ ምድር በእግዚአብሔር ፊት በክፉ ስራ ረከሰች በአመፃም ተሞላች ወንድሞቼ እናቶቼ እስቲ ራሳችሁን ጠይቁ ወንድሞቼ ከኖ ዘመን ጊዜና አሁን ካለንበት ዘመን ምድር በክፋት የረከሰችበት በአመፃ የተሞላችበት ጊዜ የትኛው ይበልጥ ይሆን ይበልጥ ይሆን እንደኔ እንደኔ በአሁን በቴክኖሎጂ የታገዘውና እጅግ በጣም እርኩሰት የበዛበት ዘመን ቢኖር ከኖ ዘመን እጅግ በጣም እጅግ በጣም የሚበልጥ ዘመን ውስጥ እንዳለን ማወቅ ይኖርብናል ስለዚህ አሁን መርከቧ በር ተከፍቷል የመርከቧ በር ተከፍቷል ጥሪ እያደረጉ ነው መልአክት ምልክት እየሰጡ ነው ኑ ወደ እግዚአብሔር መጠጊያ ተሰብሰቡ እያሉ ነው ምልክት እያደረጉ ነው አናየውም ይህንን አናየውም ነገር ግን በልባችን ፍቃድ ይህንን የመንፈስ ቅዱስን ጥሪ ልንቀበል ያስፈልጋል ምክንያቱም በኖ ዘመን እንደነበረ እንደዚሁም በሰው ልጅ በሚመጣበት ዘመን እንደዚሁ ይሆናል ነው የሚለው እስከዚያ ቀን ድረስም ምንም እንደሚመጣ ሳያውቁ ድንገት የጥፋት ውሃ አጥለቀለቃቸው ይላል ስለዚህ መከራው ታላቁ የመከራ ዘመን ድንገት እንደሚሆን ማወቅ ይኖርብናል ያም ተከትሎ የጌታችን የኢየሱስ ክርስቶስ ምጽትም እንደዚሁ በድንገት እንደሚሆን እንመለከታለን የዛን ጊዜ ይለያል ሁለት ሁለት ይለያል አንደኛው ንሆ ጌታችን ስንጠብቀው የነበረ ብሎ የሚቀበል ሲሆን ሌላኛው ደግሞ በዋሻዎችና ዋሻዎች ደብቁን እያሉ የሚጮሁ ይሆናሉ ስለዚህ እኔና እናንተ በኢሳያስ ምራፍ 25 ቁጥር 9 ላይ እነሆ አምላካችን ይህ ነው በእርሱም ታምነናል እርሱም አዳነን እግዚአብሔር ይህ ነው በማዳኑም ደስ ይለናል ሀሴትም እናረጋለን እንድንል በመከራ ውስጥ በክርስቶስ ኢየሱስ ጸጋ ማለፍ እንድንችል በመጨረሻም ደግሞ በትንሣኤው ጠዋት ወገኖቻችን ጋር በትንሣኤ መገናኘት እንድንችል ዛሬ ራሳችንን ልንቀድስ ያስፈልጋል ዛሬ ልንታተም ያስፈልጋል የሰው ልጅ በሰማይ ደመና ሆኖ በኃይል በታላቅ ክብር ሲመጣ ያዩታል ይላል ይህ ተስፋ ለኔና ለእናንተ እንዲሆን ጸሎታችን ነው ጸሎቴ ነው ወንድሞቼ እናቶቼ ከዛ በፊት ግን ታላቁ የመከራ ጊዜ በፊታችን አለ በዳንኤል ምዕራፍ 12 ቁጥር 1 ላይ በዚያ ዘመን ስለ ህዝብ ልጆች የሚቆም ታላቁ አለቃ ሚካኤል ይነሳል ህዝብም ከሆነ ጊዜ ጀምሮ እንደዚያ ዘመን ድረስ እስከዚያ ዘመን ድረስ እንደርሱ ያልሆነ የመከራ ዘመን ይሆናል በዚያም ዘመን በመጽሐፍ ተጽፈው የተገኙት ህዝቦች ሁሉ እያንዳንዳቸው ይድናሉ ወንድሞቼ እናቶች እኔና እናንተ በእግዚአብሔር ክብር መጽሐፍ በህይወት መጽሐፍ ተጽፈን መገኘት ይኖርብናል ከአመፀኛው እና በአመፅ ከተሞላችው ምድር ዛሬ ራሳችንን ልንጠብቅ ያስፈልጋል ክፋት ከሞላበት እና ፍቅር ከቀዘቀዘበት አለም ራሳችንን ልንጠብቅ ያስፈልጋል ከተዘናጋውና ድንገት ከሚያዘው ህዝብ ጎራ ልንወጣ ያስፈልገናል ስለዚህ መከራው ከመምጣቱ በፊት እኔና እናንተ ለኢየሱስ ክርስቶስ ምጽት ራሳችንን እናዘጋጅ ምክንያቱም የክርስቶስ ዳግም ምጽሃት በእነዚህ ሁሉ ምልክቶች አንጻር እጅግ በጣም እንደቀረበ መጽሐፍ ቅዱሳችን ይነግረናል ይህ የመጽሐፍ ቅዱስ ቃል እነሆ በዓለም ሁሉ እየተሰበከ ነው ለህዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል ከዚያም መጨረሻው ይመጣል ወንድሞቼ ና ዛሬ ንን የምትሰሙ በተለያየ ሚዲያ ይህ ቃል በዓለም ላይ ተሰራጅቷል በኢንተርኔት በዓለም ሁሉ ሄዷል ከዚህ በኋላ መጨረሻው እንደሚመጣ እናስባለን ከዚያም ሌላ መላእክት በሰማይ መካከል ሲበራየውኝ እነሆ በምድር ላይ ለሚኖሩ ለህዝብ ለነገድ ለቋንቋ ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ በረረ ይህንን ወንጌል ይዞ በሳተላይት በረረ ወንድሞቼ እናቶቼ በተለያዩ መገናኛዎች በረረ ይሄ ወንጌል በታላቅ ድምፅ እግዚአብሔርም ፍሩ ክብርም ስጡት ምክንያቱም የሚፈርድበት ሰዓት ደርሷልና የሚለው መልክት እየሄደነ ያለው ነው ያለው በሰማይ እና በምድር በባህርም ሰማይና ምድርንም ባህርንም የውሃ ምንጮች ለፈጠረ ለሱ ስገዱ የሚለውን መልእክት ዛሬ በዓለም ላይ እየበረረ ነው ያለው ወንድሞቼ እና ቶቼ ነገር ግን ይህንን መልእክት በምንሰማበት ጊዜ ልባችን አይጨነቅ ምክንያቱም ክርስቶስ ልባችሁ አይጨነቅ ዳግመኛ እመጣለሁ ይላል እነዚህን መቅሰፍቶች ሁሉ በምናይበት ጊዜ መከራው በምናይበት ጊዜ አንጨነቅ ምክንያቱም የኢየሱስ ክርስቶስ ምጽት እንደቀረበ ነው የሚያሳየው ስለዚህ ጌታችን ኢየሱስ ክርስቶስ በክብር ይመጣል እኔና እናንተ ይህንን የክብር አምላክ መገናኘት እንድንችል እግዚአብሔር እያንዳንዳችንን ይርዳን እንጸልይ ቅዱስና ቸር ሩኑና ፈቃሪ ሆንክ ሰማይ አባታችን እናመሰግንሃለን በእውነት አንተ ይህንን ታላቅ ማስጠንቀቂያ የመጨረሻ ዘመን እንደሆነ አውቀን ከመዘናጋት ነቅተን ራሳችንን ለአንተ ቀድሰን እንድንሰጥ የላክልንን ይህንን ማስጠንቀቂያ በዚህ ሰዓት መስማት ስለቻል እጅግ አርገን እናመሰግንሃለን የሰማይ አባትና መድኃኒቶ መስማት ብቻ ሳይሆን መቁረጥ እንድንችል ከዓለም ርኩሰት ከዚህ ፀያፍ ዓለም ተነጥለን ለአንተ እንድንወስንና በቅድስና በአንተ ፊት እንድንመላለስ በንስሐ ወደ አንተ እንድንቀርብ የሰማይ አባት መወሰን እንድንችል እያንዳንዳችንን እርዳን ይህንን እንድናደረግ ስለምትረዳ እናመሰግናለን ቀሪ ጊዜያችንን ባርክልን በክርስቶስ ኢየሱስ ስም አሜን የተወደዳችሁ አድማጭ ተመልካቾቻችን እንግዲህ ወሳኝና አስፈላጊ የሆነውን መልእክት በዚህ ሰዓት ተከታትለና በዚህ በተከታተል በሰማነው መኖር እንድንችል እግዚአብሔር ይርዳን በሚቀጥለው ሳምንት ደግሞ ከዚህ ተከታይ የሆነውን በዚሁ በራ ዮሐንስ መራፍ 16 በመጨረሻዎቹ መቅሰፍቶች ላይ የሚያጠነጥለውን ክፍል ይጅላችሁ ቀርባለሁ እስከዛ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን ደናውነ